ሰላም ጤና ይስጥልኝ። ከምን ጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና፣ የሆሳዕና በዓል በድምቀት ተከበረ። አማሮ ላይ ዛሬም ጥቃት ተፈጸመ። የውሃና ኢነርጂ ሚኒስቴር ከሁለት ዓመታት በፊት ለፓርላማ ያቀረበውን ሪፖርት በድጋሚ ማቅረቡ አነጋገረ። 15 የግል ከፍተኛ ትምህርት ተቋማት ላይ ሕጋዊ እርምጃ ተወሰደ። የሆሳዕና በዓል በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ዛሬ በድምቀት ተከበረ። ሆሳዕና አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው የሚሉ ትርጉሞች እንዳሉት የእምነቱ አባቶች ያስተምራሉ። ሆሳዕና ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ በተለይም አረጋውያን ሴቶች፣ ወንዶች፣ ወጣቶችና ሕፃናት ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም በማለት በክብር መቀበላቸው የሚታወስበት በዓል ነው። የሆሳዕና በዓል በድምቀት ከተከበረባቸው ቦታዎች አንዱ የሰቆጣ ከተማ ዋግኽምራ ይገኝበታል። የሆሳዕና በዓል በዚች ከተማ በሚገኘው በታሪካዊው ደብረ ገነት መድኃኔዓለም ቤተ ክርስቲያን ሲከበር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ዲዮናስዮስ፣ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ካህናትና ምዕመናን ተገኝተዋል። ብፁዕ አቡነ ዲዮናስዮስ የዕለቱን ትምህርተ ወንጌል የሰጡ ሲሆን በሀገራችን በተፈጠረው ችግር ምክንያት በርካታ ወገኖች ከቀያቸው ተፈናቅለው በማየታቸው ሀዘናቸውን ገልጸዋል። ሀገር መታመሟን የጠቀሱት ብፁዕነታቸው ፈጣሪያችንን አሁን አድን በማለት ልንማጸነው ይገባል ማለታቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ያገኘነው ዘገባ ያስረዳል። አማሮ ላይ ዛሬም ጥቃት ተፈጸመ። ምንጊዜ ሚዲያ የፖለቲካል ሳይንስ ምሁር ከሆኑት የአካባቢው ተወላጅ አቶ ደያሞ ዳሌ ጋር አጭር ቆይታ አድርጓል። አቶ ደያሞ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ። እስኪ ዛሬን ጨምሮ አማሮ አካባቢ እየደረሰ ያለው ጥቃት ሰሞኑንም ምን እንደሚመስል ያስረዱን። በተለይ ባለፈው መጋቢት ወር ላይ ኦልሞስት በየቀኑ በቀን ሁለትም ሶስትም ጥቃት ጨምሮ እንደነበር ይታወቃል። አሁን ጥቃቱ መንደር መውረር፣ ሰው መግደል፣ ከብት መዝረፍ ነው። በአንድ ጊዜ ሶስት አራት ቀበሌ ማዳረስ አለ። መያዝያ እንደገባ የመጀመሪያዎቹ ሳምንታት ያው ትናንሽ ደፈጣዎች ይሞከሩ ነበር። ዛሬ ግን በጣም በተጠናከረ ሁኔታ ትናንትና ማታ ከሌሊቱ 7 ሰዓት ላይ ዳኖ የሚባል ቀበሌ ላይ ተጀመረ። ከዛ ጠዋት ወደዚህ ጀሎ የሚባል ቀበሌ ኦልሬዲ ሰው ያፈናቀሉት ነው። ሰው ምርት ለመውሰድ ሌላ መሄጃ ስለሌለው ምርት ለመውሰድ ነው የሚሄደው። እዛ አያድርም። ግን በዛ በኩል በጣም በተጠናከረ ሁኔታ ተኩስ ጠዋት ተጀመረ። የጀሎ ቀበሌ እስካሁን አንድ ሰው እዛው ሞቶ አንድ ሰው ቆስሎ ወደ በአምቡላንስ ያው ጀነራል ሆስፒታል ነው ያለው። አማሮ ማለት አንደኛ ደረጃ ሆስፒታል ነው ያለው። ወደ አርባ ምንጭ እየሄደ ነበር፣ መንገድ ላይ ሞቷል የሚል ወሬ አለን አሁን። ስለዚህ ሁለት ሰው ሞቶ አንድ ሰው ቆስሎ የሚል ነው ጀሎ ያለን። ተኩስ አሁንም አልቆምም። ዳኖ ቀበሌ የሚባለው ጋር የቀበሌው ሊቀመንበር ራሱ እግሩ ተመቶ ቅርጭምጭምቱ ተመቶ ጥይት አልወጣም ተብሎ እዚህ አንደኛ ደረጃ ሆስፒታል መጥቶ ለሪፈራል ለመላክ አምቡላንስ ጠፍቶ እየፈለጉ ነው የሚል አለ። እዛም ተኩስ አሁንም እንደቀጠለ ነው። ሌሎችም ቀበሌዎች በሙሉ አሁንም ከሀገረ ማርያም አካባቢ እየተጫኑ እየመጡ ነው የሚል ነገር ስላለ አርሶ አደር ወዲያ ወዲህ ተበታትኖ ያው ለመከላከል እየሞከረ ነው። በጣም ኃይለኛ ወረራ ላይ ነው ያለው። አሁንም ጥቃት አድራሾቹ ኦነግ ሸኔ እያለ መንግስት የሚጠራቸው ወይንም ያልታወቁ ታጣቂዎች የሚባሉ ናቸው ወይስ የተለየ አካል ነው? ምንድን ነው ስለ ጥቃት አድራሾቹ ያለው መረጃ? አሁን እዛ አካባቢ ኦነግ ሸኔ ነው የሚቆጣጠር የሚል አለ። አሁን ግልጽ እየሆነልን እየሄደ ያለው መንግስት ዜና እንዳይወጣ በጣም እየታገለ ያለ መሆኑ ነው። ዩዣሊ ኦነግ ሸኔ የሚለው ሚዲያ ሲያፋጥጣቸው ነው። እንደ አጋጣሚ ባለፈው ሳምንት እዚህ የሐዋሳ ከተማ ያሉ የአማሮ ተወላጆች ተሰልፈው ክልሉ ምክር ቤት በር ላይ ሄደው ነበር። እዛ አንድ ሁለት ሶስት ሚዲያ መጥቶ ሁለቱ ሚዲያ ዶቼ ቬለ እና ቪኦኤ ዘግበዋል። ለቪኦኤ መልስ አልሰጥም ብሏል ደቡብ ክልል ባለስልጣን። የኢትዮጵያ ዜና አገልግሎትም ሰዎች ነበሩ። ለእነሱ ባላንስ ማድረጊያ አንሰጥም ስላሉ ነው ዜና አገልግሎት ያቆመው። አሁን የአማሮ ወረዳ የመንግስት ኮሚኒኬሽን ፌስቡክ ገጽ ላይ ድሮ ይጽፍ ነበር፣ አሁን ተከልክሏል መሰለኝ አይጽፍም። ትናንትና እነኚህ ዛሬ ጥቃት የተፈጸመበትን አሁን እየተተኮሰ ያለው ቀበሌ ምንም እንኳን የማሳ ሊያርስ
በሬ ራሱ ከብት እየተዘረፈ የሄደበትን ትላንት የበግ እርሻ ተዘጋጅቶ ዝናብ እየጠበቁ ነው ብለው ዘግበው ነበረ ደቡብ ሬዲዮ። ማታ እንግዲህ ወረራ ተጀምሯል። ምን ለማለት ነው? ቀድሞ ነገር መንግስት ሪኮግኒሽን መስጠት እየፈለገ አይደለም። አስፈላጊ ነው። በተለይ ደቡብ ክልልና አማራ ወረዳ ባለስልጣናት ዴሊበሬትሊ ወሬው እንዳይወጣ አድርገው ከወረዳ ውስጥ 35 ቀበሌ ነው ያለው፣ 21 ቀበሌ እንደዚህ ማምረት አይችልም። በየቀኑ ጦርነት ላይ ነው። ያንን እንግዲህ 60% ከጥቅም ውጭ ነው፣ 40% ደጋ ይሄ እንሰት የሚያመርተው ነው። ያህን ፋክት ደብቀው የበልግ እርሻ ተዘጋጅቷል ለበልግ እርሻ ምናምን እየጠበቁ ነው ብለው እየዋሹ ነበር። ስለዚህ አሁን ሸኔ ነው ሌላ ነው የሚባለውን ነገር ራሱ ኤክስፕላኔሽን የሚሰጥሽ ሰው የለም። እኛ የምናውቀው ያው ከኦሮሚያ ከምዕራብ ጉጂ በኩል የሚመጣ ታጣቂ መሆኑን ነው በእርግጠኝነት የምትናገሪው። እሱ ያው ኦርጋናይዝ ነው፣ በከባድ መሳሪያ የታገዘ ነው፣ በቡድን ነው የሚመጣው እና ኮንቬንሽናል ወር እስከሚመስል ድረስ ነው እንግዲህ የሚሄደው። ደፈጣም አይደለም። የምናውቀው ይህንን ነው። ማን ነው አካሉ የሚለው በአንድ በኩልም ማንነቱ ማተር የሚያደርግ አይመስለኝም። ምክንያቱም መንግስት የመጣው ሰው ሸኔም ይሁን አይኤስአይኤስም ይሁን ዜጋ መጠበቅ ያለበት መንግስት እንጂ በሌላ ማሳብ ምንም ትርጉም ያለው ነገር አይደለም። ስያሜው ማተርም አያደርግም ብለን ነው እኛ የምናስበው። ማስተላለፍ የሚፈልጉት ተጨማሪ መልእክት ወይንም ደግሞ መረጃ ካለ ክፍት ነው። ማስተላለፍ የምንፈልገው እኔም በቀደም እዚህ የተሰበሰቡ አማራው ያሉ የአማሮ ተወላጆችም ሁላችንም አሁን ማስተላለፍ የምንፈልገው ሁሉም ኢትዮጵያዊ በያለበት ይህንን ጦርነት መረጃ እንዲያሰራጭልን፣ በዓለም ደረጃ እንዲያሰራጭልን። አሁን የህልውና ጉዳይ መረጃውን ከመደበቅ ጋር የተያዘ ስለሆነ መረጃ እንድታሰራጩልን ብቻ ነው አደራ የምለው። ከጦርነቱ እኩል አድርገን ነው የምንመለከተው። እናንተን በዚህ አጋጣሚ አንቺንና የእናንተ ምንጊዜ ሚዲያ ያለኝን አክብሮት መግለጽ እፈልጋለሁ። እሺ፣ እኛም በጣም እናመሰግናለን። አመሰግናለሁ ሪያት። የውሃና ኢነርጂ ሚኒስቴር ከሁለት ዓመት በፊት ለፓርላማ ያቀረበውን ሪፖርት በድጋሚ ማቅረቡ ተሰማ። ዘገባው የኢትዮጵያ ኢንሳይደር ነው፣ እንደሚከተለው ይቀርባል። ውሃና ኢነርጂ ሚኒስቴር ከሁለት ዓመታት በፊት በ2012 ለተወካዮች ምክር ቤት ቋሚ ኮሚቴ አቅርቦት የነበረውን የዘጠኝ ወር አፈጻጸም ሪፖርት በድጋሚ ማቅረቡ አነጋገረ። ሪፖርቱ የቀረበለት የውሃ መስኖ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ የሪፖርቱን በድጋሚ መቅረብ እጅግ ነውር ተግባር ሲል ተችቶታል። የፓርላማው ቋሚ ኮሚቴ ይህን ያስታወቀው የሚኒስቴር መስሪያ ቤቱን የዘጠኝ ወር እቅድ አፈጻጸም አርብ ሚያዝያ 7 2014 በገመገመበት ወቅት ነው። በቋሚ ኮሚቴው ግምገማ መሰረት የሚኒስቴር መስሪያ ቤቱ የዘንድሮ የስራ አፈጻጸም ሪፖርቱን ለፓርላማ ያስተላለፈው ከ2012 የአፈጻጸም ሪፖርቶች በቀጥታ በመገልበጥ ነው። የውሃ መስኖ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ አባል አቶ እሱባለው መብራቴ የሚኒስቴር መስሪያ ቤቱ የበላይ ኃላፊዎች የማያውቁትና ያልተገመገመ ሪፖርት ለተወካዮች ምክር ቤት መላኩን በስብሰባ ላይ ተናግረዋል። የቋሚ ኮሚቴው አባላት የእቅድ አፈጻጸም ሪፖርቱ መደገሙን ያወቁት በአጋጣሚ እንደነበር አቶ አለሙ ጌታሁን የተባሉ የፓርላማ አባል ገልጸዋል። ወደዚያ የሄድነው ችግር ፍለጋ አልነበረም። የቁጥጥርና ክትትል ስራ በምክር ቤቱ ተሰጥቶናል። ተቋሙ ገብቶን ልንቆጣጠር ይገባል ብለን የኋላ አፈጻጸሙን በተለይ የፕሮጀክት አፈጻጸሙ ላይ ምንድን ነው ያለው ነገር፣ 2012 ምን ይመስላል ብለን ከዚያ ተነሳን። የዘጠኝ ወር ሪፖርቱን ስናነብ ቆይተን ስለነበር የ2012ን ሪፖርት ስናነብ የዘጠኝ ወር ላይ ያገኘነውን ነገር 2012 ላይ ያገኘን ሲሉ በንጽጽራቸው የደረሱበትን መደምደሚያ ለሚኒስቴር መስሪያ ቤቱ አመራሮች አብራርተዋል። አቶ አለሙ ሪፖርቱ መደገሙን በማሳያዎች ጭምር አስደግፈው አስረድተዋል። የሚኒስቴር መስሪያ ቤቱ የሕዝብ ግንኙነት የ2014 እቅድ አፈጻጸም ከሁለት ዓመታት በፊት በ2012 ከነበረው የእቅድ አፈጻጸም ጋር ተመሳሳይ መሆኑን የገለጹት የቋሚ ኮሚቴው አባል ተመሳሳይ አካሄድ በሌሎቹ የሪፖርቱ ክፍሎች መታየቱንም አመልክተዋል። የሥነ ምግባርና ጸረ ሙስና ኮሚሽን በሚኒስቴር መስሪያ ቤቱ ያሉ ብልሹ አሰራሮችን በመለየት ያሳወቀበትና ለዚሁ ችግር የሰጠውን ምላሽ የሚያሳየው የሪፖርቱን ክፍል ሌላኛው የቋሚ ኮሚቴ አባል አቶ እሱባለው በማስረጃነት ጠቅሰዋል። የኮሚሽኑ ገለጻና ምላሽ አንድም ፊደል ሳይጨመርና ሳይቀነስ እንዳለ ከ2012 የዘጠኝ ወር ሪፖርት ተገልብጦ የመጣ መሆኑን የፓርላማ አባሉ በንባብ ባሰሙት ግምገማ ላይ ተገልጿል። የውሃና ኢነርጂ ሚኒስቴርን ወክለው በቋሚ ኮሚቴው ስብሰባ ላይ የተገኙት የተቋሙ አመራሮች ችግሩ መከሰቱን አምነዋል። ለፓርላማ የሚላኩ ሪፖርቶች በከፍተኛ አመራሮች እንደሚገመገሙ የሚገልጹት አመራሮቹ ባለፈው ሳምንት ረቡዕ ለቋሚ ኮሚቴው የተላከውን ሪፖርት አለመገምገማቸውን ተናግረዋል።
የኢነርጂ ልማት ዘርፍ ሚኒስቴር ዴታው ዶክተር ሱልጣን ወሊ ይህ ሪፖርት በሚላክበት ወቅት ሁሉም አመራሮች ከሚኒስትሩ ጀምሮ ሚኒስትር ዴታዎችን ጭምር የመስክ ስራዎች ላይ ስለነበርን ሪፖርቱን ሳንገመግምና ሳናይ ነው የላክ ነው ብለዋል። የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታው ዶክተር አብርሃም አዱኛ ሪፖርት እንድናቀርብ የተጠየቅነው ባለፈው ረቡዕ ቀን ነበር። ረቡዕ ደርሶ በአስቸኳይ አመራሩም ሳያየው የተላከ ነው ሲሉ ለችግሩ መከሰት አንደኛው ምክንያት የጊዜ እጥረት መሆኑን ገልጸዋል። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ሞቱማ መቃሳ ቀኑን ለመጠበቅ ተብሎ አንዳንድ ጊዜ ጥራት የሌለው ሪፖርት ይላካል ሲሉ ሪፖርቱ መደገሙን ለቋሚ ኮሚቴው አረጋግጠዋል። በአዲሱ የመንግስት አደረጃጀት መሰረት የተለያዩ መስሪያ ቤቶች እንዲዋሃዱ መደረጋቸውንና ይህም በውሃና ኢነርጂ ሚኒስቴር ላይ መተግበሩ በእቅድ አፈጻጸም ሪፖርቱ ላይ ችግር ለመፈጠሩ በተጨማሪ ምክንያትነት ተነስቷል። በጊዜ እጥረትና በመስሪያ ቤቶች መዋሃድ ምክንያት ተፈጠረ የተባለው የሪፖርት መደገም ችግር ከታወቀ በኋላ ሚኒስቴር መስሪያ ቤቱ ማስተካከያ ለማድረግ መሞከሩን የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታው ዶክተር አብርሃም ለቋሚ ኮሚቴው አስረድተዋል። መስሪያ ቤታቸው ችግር ያለበትን ሪፖርት አስተካክሎ ለቋሚ ኮሚቴው መላኩንም ገልጸዋል። በተወካዮች ምክር ቤት የውሃ መስኖ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አወቀ አምዛዬ የተስተካከለውን የሚኒስቴር መስሪያ ቤት ሪፖርት መቀበላቸውን ለኢትዮጵያ ኢንሳይደር አረጋግጠዋል። ሆኖም ቋሚ ኮሚቴው የተስተካከለውን ሪፖርት ለመመልከት በድጋሚ ለስብሰባ እንደማይቀመጥ ገልጸዋል። የሚኒስቴር መስሪያ ቤቱ የስራ አፈጻጸም ሪፖርት ከዚህ በኋላ የሚታየው በተወካዮች ምክር ቤት ስብሰባ ላይ መሆኑን የቋሚ ኮሚቴው ምክትል ሰብሳቢ አስረድተዋል። ሪፖርቱ ለፓርላማው ከመላኩ በፊት ግን ቋሚ ኮሚቴው በሰጣቸው አስተያየቶች መሰረት መስተካከሉን እንደሚያረጋግጥ አክለዋል። አስራ አምስት የግል ከፍተኛ የትምህርት ተቋማት ላይ ህጋዊ እርምጃ ተወሰደ። ባለፉት 9 ወራት የህግ ጥሰት በፈጸሙ 15 የግል ከፍተኛ የትምህርት ተቋማት ላይ ህጋዊ እርምጃ መወሰዱን የትምህርትና ስልጠና ባለስልጣን ገለጸ። ባለስልጣኑ ባለፉት 2 ዓመታት የህግ ጥሰት በፈጸሙ በአጠቃላይ 40 ተቋማት ላይ እስከ መዝጋት የደረሰ ህጋዊ እርምጃ ተወስዷል ነው ያለው። እርምጃ ከተወሰደባቸው 15 ተቋማት መካከል 2ቱ ምንም አይነት እውቅና የሌላቸው ሆነው ተገኝተዋል። የባለስልጣኑ እውቅና ፍቃድ አሰጣጥ ዳይሬክተር አቶ አብይ ደባይ ለኢዜአ እንዳሉት ባለፉት 9 ወራት ከመደበኛ ክትትል ባሻገር በ30 ተቋማት ላይ ድንገተኛ ፍተሻ በማካሄድ ህገ ወጥ ድርጊትን ለመከላከል የተለያዩ ተግባራት ተከናውነዋል። በዚህም ተቋማዊ እውቅናና እድሳት ሳያገኙ ማስተማር፣ ያልተፈቀደላቸውን የትምህርት መስክ ማስተማር፣ እውቅና የሌላቸውን ቅርንጫፍ ኮሌጆች መክፈት የመሳሰሉ ህገ ወጥ ተግባራት ስለመኖራቸው መረጋገጡን አንስተዋል። የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማሴ በበኩላቸው ባለስልጣኑ ከ2 ዓመት በፊት የህግ ጥሰት የፈጸሙ 25 ተቋማትን መዝጋቱን አስታውሰዋል። በተያያዘው በጀት ዓመት ደግሞ ህጋዊ እውቅና የሌላቸውን ጨምሮ የህግ ጥሰት በፈጸሙ 15 ተቋማት ላይ እስከ መዝጋት የደረሰ ህጋዊ እርምጃ ተወስዷል ነው ያሉት። በዚህ ሳምንት ብቻ ሳይፈቀድላቸው የተለያዩ የትምህርት መስኮችን ሲያስተምሩ የተገኙ ተቋማት ላይ የማስተካከያና የእግድ እርምጃ መወሰዱንም አብራርተዋል። ህጋዊ እርምጃውን ተከትሎ የተወሰኑትን ተቋማት በወንጀል በመክሰስ እንዲቀጡ መደረጉንና ጉዳያቸው በክስ ሂደት ላይ የሚገኙ መኖራቸውንም ተናግረዋል። ዋና ዳይሬክተሩ አክለውም በሀገሪቱ የነበረውን የሰላምና ጸጥታ ችግር ተከትሎ ያለምንም ህጋዊ ሰውነት ህንፃ ተከራይተው ተማሪዎችን በገፍ የሚያስመርቁ ኮሌጆች ተበራክተዋል ነው ያሉት። ይህ ክስተትም የጸጥታ ችግር ባለባቸው አካባቢዎች ብቻ ሳይሆን በአዲስ አበባ ጭምር ያለምንም ህጋዊ ፈቃድ ሙሉ ህንፃ ተከራይተው ቅርንጫፍ ካምፓስ በመክፈት ሲያስተምሩ ተገኝተው እስከ 4 ካምፓስ የተዘጋባቸው ተቋማት አሉ ነው ያሉት። ሌሎችም በባለስልጣኑ ጉዳያቸው እየታየ የሚገኙ ተቋማት መኖራቸውን በመጥቀስ የሚወሰድባቸው እርምጃ በቅርቡ ለህዝብ ይፋ ይሆናል ብለዋል። ባለስልጣኑ ክትትሉን አጠናክሮ የሚቀጥል ሲሆን ህብረተሰቡ በህገ ወጥ ተቋማት ተመዝግቦ ጊዜውንና ገንዘቡን ከማባከን እንዲቆጠብ አሳስበዋል። ያለ እውቅና ፍቃድ የሚያስተምሩ ተቋማትን ለባለስልጣኑ በመጠቆም የተለመደ ትብብሩን እንዲያደርግም ጥሪ ማቅረባቸውን የኢትዮጵያ ዜና አገልግሎት ድርጅት ዘግቧል። የሚያዝያ 9 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ዋሉ።